እናንተ ስለሌላችሁ የጎደለኝን እንዲፈጽም በነፍሱ ተወራርዶ ከጌታ ሥራ የተነሣ እስከ ሞት ቀርቧልና እግዚአብሔር ይመስገን። እስቲ በነፍሳችን የተወራረድንበት መዳን የሚል ትንሽ አደራ እላችሁ ላይ አስቀምጣለሁ። በነፍሳችን የተወራረድንበት መዳን፣ ይሄ መዳን በነፍሳችን የተወራረድንበት መዳን፣ በነፍሱ ተወራርዶ። ተመስገን። ክብር ለእግዚአብሔር ይሁን። እንቀመጣለን። እግዚአብሔር ይባርካችሁ ወገኖቼ። ይሄ የተቀበልነው መዳን በነፍሳችን የተወራረድንበት መዳን፣ በነፍሳችን የምንወራረድበት መዳን ዝም ብሎ ተራ ነገር አይደለም ነገር አይደለም። በሌላው ትርፍ ነገር በነፍሳችን የተወራረድንበት መዳን ነው የያዝነው መዳን። የቀደሙት ሁሉ ነፍሳቸውን የሰጡበት በነፍሳቸው የተወራረዱበት መዳን ተራ ሳይሆን፣ በተራ ነገር የሚጣል ሳይሆን፣ በማይሆን ነገር የሚጣል ሳይሆን፣ በውዥንበር የሚጣል ሳይሆን በነፍስ የተወራረድንበት መዳን ወገኖች፣ የያዝነው መዳን። ዝም ብሎ በምስር ወጥ በሆድ የሚቀየር አይደለም፣ በሌላ ነገር የሚቀየር አይደለም፣ በተራ ወሬ የሚቀየር አይደለም፣ በምንም ነገር የሚቀየር መዳን ውስጥ አይደለም ያለው። በነፍሳችን የተወራረድንበት መዳን፣ ነፍሳችንን የምንሰጥበት መዳን፣ የእውነት ነፍሳችንን የምንሰጥበት መዳን ነው ወገኖቼ። አይደለም ያለንን ነፍሳችንን የምንሰጥበት መዳን። ክብር ለእግዚአብሔር ይሁን። በመጋዝ የተሰነጠቁበት ዕብራውያን 11:32 በመጋዝ ተሰነጠቁ ይላል። በድንጋይ ተወግረው ሞቱ፣ በሰይፍ ተሰዉ፣ ለአንበሳ ተሰጡ። እኛ የያዝነው ይሄ እውነት በነፍስ በመጋዝ የምንሰነጠቅበት መዳን ነው። አሜን። ይሄ እውነት በመጋዝ ለመሰንጠቅ የምንጨክንበት የምንወራረድበት መዳን ነው። ዝም ብሎ መንገድ ላይ በማይሆን ነገር የምንጥለው በማይሆን ነገር የምንለውጠው መዳን አይደለም ወገኖች። የተቀበልነው የያዝነው መዳን። ክብር ለእግዚአብሔር ይሁን። እንደሱ ነው ያሳዩ፣ እሱ ነው ቅዱሳን ያለው። ይህንን መዳን ሲያወርሱን ከአባቶቻችን ስንቀበል በነፍስ የተወራረዱ ነፍሳቸውን የሰጡበት ልጆቻቸውን እያጡ ሕይወታቸውን እያጡ ተመስገን የተቀበልነው መዳን ነው። ዝም ብለን ወገኖቼ እንደው እነሱ ደከሙ እናንተ በድካማቸው ገባችሁ ይላል እና ሌላው የደከመበት ሌላው የተሰዋበት መዳን እንዲሁ ቁጭ ብለን እኛ ምንም ሳንከፍል ስላገኘ ነው እንዳይቀልብን ወገኖች፣ እንዳይቀልብን። አያችሁ ያልደከምንበት ነገር በምስር ወጥ ነው። መጽሐፍ ቅዱስ ያልወደደችውን ቆቅ እንደምታቀፍ ይላል። በፍጻሜ ዘመኑ ይተወዋል ይላል ሰነፍን ሲናገር። ሳደክምበት ስለታቀፈችው በቃ ተወችው፣ በመጨረሻው ዘመኑ ይተወዋል። ያልደከምንበት ነገር ስለሆነ በሌሎች ድካም፣ በሌሎች መስዋዕትነት፣ ሌሎች በመጋዝ ተሰንጥቀው፣ ሌሎች መከራ ተቀበሉ። አባቶቻችን ልጆቻቸውን እያጡ በድንጋይ እየተወገሩ በብዙ ነገር ውስጥ አልፈው በብዙ መከራ በብዙ ስቃይ ውስጥ አልፈው የተቀበሉትን መዳን እኛ እጅ ላይ ሲቀመጥ ለዚህ እኮ ነው በቃ ዝም ብሎ የሚያብጠለጥለው ስለማያውቀው ከየት እንደመጣም ስለማያውቀው ነው ወገኖች እንጂ ይሄ የተቀበልነው መዳን ወገኖች፣ የተቀበልነው እውነት በነፍስ በነፍስ የምንወራረድበት እውነት ነው። ነፍሳችን የምንሰጥበት እውነት ነው። መሳፍንት 5:1 መሪዎች ስለመሩ ሕዝቡም ነፍሳቸውን በፈቃዳቸው ስለሰጡ እግዚአብሔርን አመስግኑ። አያችሁ፣ ይሄ የተቀበልነው መዳን ስንቀበል ከአባቶቻችን ስንቀበል ነፍስ የምንሰጥበት መዳን እንደሆነ ተነግሮን ነው የተቀበልነው። አባት እንደዚህ ነው ያሳየው። የመጽሐፍ ቅዱስ ታያላችሁ፣ አባቶቻችንን ታያላችሁ። ተመስገን ነው። ክብር ለእግዚአብሔር። እየተሰዉ እየተንገላቱ እየተሰደዱ እየተራቡ እየተጠሙ አልፎም በመጋዝ እየተሰነጠቁ ልጆቻቸውን እየሰዉ ዝም ብሎ አይደለም ወገኖች። ይሄ የተቀበልነው መዳን የያዝነው መዳን በሌሎች ድካም፣ በሌሎች መንከራተት፣ በሌሎች ደም፣ በሌሎች የተቀበልነው መዳን። ዛሬ ዓይኖቻችን ይገለጡ። ተመስገን።
ዳንኤል ምዕራፍ 3 ላይ እንዲህ ይላል። ምዕራፍ 3 ቁጥር 1 ንጉሡ ናቡከደነፆር ቁመቱ 60 ክንድ ወርዱም 60 ክንድ የሆነውን የወርቁን ምስል አሰራ፣ በባቢሎንም አውራጃ በዱራ ሜዳ አቆመው። ንጉሡም ናቡከደነፆር መኳንንትና ሹማምንቶችን፣ አዛዦችንና አዛውንቶችን፣ በድሮቹንና አማካሪዎቹን፣ መጋቢዎቹንም አውራጃ ገዢዎችንም ሁሉ ይሰበሰቡ ዘንድ ንጉሡ ናቡከደነፆር ላቆመው ምስል ምረቃ ይመጡ ዘንድ ላከ። በዚያን ጊዜ መኳንንቱና ሹማምንቱ፣ አዛዦችና አዛውንቶቹ፣ በድሮቹና አማካሪዎቹ፣ መጋቢዎቹና አውራጃ ገዢዎቹ ሁሉ ንጉሡ ናቡከደነፆር ላቆመው ምስል ምረቃ ተሰበሰቡ። ናቡከደነፆርም ባቆመው ምስል ፊት ቆሙ። አዋጅ ነጋሪውም እየጮኸ እንዲህ አለ፣ ወገኖችና አሕዛብ፣ በልዩ ልዩ ቋንቋ የምትናገሩ ሆይ የመለከትና የእምቢልታን የመሰንቆና የክራርን የበገናና የዋሽንትን የዘፈንንም ሁሉ ድምፅ በሰማችሁ ጊዜ ተደፍታችሁ ንጉሥ ናቡከደነፆር ላቆመው ለወርቁ ምስል ስገዱዋል። ቁጥር 8 በዚያን ጊዜ ከከላዳውያን ቀርበው አይሁድን ከሰሱ። ለንጉሡም ለናቡከደነፆር ተናገሩ እንዲህ አሉ፣ ንጉሥ ሆይ 1000 ዓመት ንገሥ። አንተ ንጉሥ ሆይ የመለከትና የእምቢልታን የመሰንቆንና የክራርን የበገናንና የዋሽንትን የዘፈንን ሁሉ ድምፅ የሚሰማ ሰው ሁሉ ተደፍቶ ለወርቁ ምስል ይስገድ። ተደፍቶ የማይሰገድ በሚነድ እሳት እቶን ውስጥ ይጣላል ብለህ አዘዝክ። በባቢሎን አውራጃ ሥራ ላይ የሾምካቸው ሲድራቅና ሚሳቅ አብደናጎ የሚባሉ አይሁድ አሉ። ንጉሥ ሆይ እነዚህ ሰዎች ትእዛዝህን እምቢ ብለዋል፣ አማልክትህንም አያመልኩም፣ ላቆምከውም ለወርቁ ምስል አይሰግዱም። ናቡከደነፆርም በብስጭትና በቁጣ ሲድራቅ፣ ሚሳቅ አብደናጎምን ያመጡ ዘንድ አዘዘ። እነዚያንም ሰዎች ወደ ንጉሡ ፊት አመጧቸው። ናቡከደነፆርም ሲድራቅና ሚሳቅ አብደናጎም ሆይ አምላኬን አለማምለካችሁ ላቆምኩትም ለወርቁ ምስል አለመስገዳችሁ እውነት ነውን? አሁንም የመለከቱንና የእምቢልታውን የመሰንቆንም የክራሩንም የበገናውንም የዋሽንቱንም የዘፈኑን ሁሉ ድምፅ በሰማችሁ ጊዜ ተደፍታችሁ ላሰራሁት ምስል ብትሰግዱ መልካም፣ ባትሰግዱ ግን በዚህ ጊዜ በሚነደው እሳት እቶን ውስጥ ትጣላላችሁ። ከእጅስ የሚያድናችሁ አምላክ ማን ነው ብሎ ተናገራቸው። ሲድራቅና ሚሳቅ አብደናጎም መለሱ። ንጉሡንም ናቡከደነፆር ሆይ በዚህ ነገር እንመልስልህ ዘንድ አስፈላጊያችን አይደለም። አሜን። ሞት ነው ከፊታችን ያለው አይደል? ጥያቄው ራሱ እሳት ውስጥ ትገባላችሁ፣ ትሞታላችሁ፣ የእሳት እቶን ውስጥ ትጣላላችሁ ካልሰገዳችሁ አይደለም ትለና ፊታችን ሞት አይደለ ያለው። በዚህ ነገር እንትን አያስፈልግም፣ ምልልስ እንኳን ልንመልስልህ አስፈላጊያችን አይደለም። እዚህ ጋር ድርድር የለም። በቃ ባታነሳው ይሻላል። እንዲህ ነው በነፍስ እየተወራረዱ እውነት፣ ይሄ እውነት ሞት እያለ ከፊት በሞት ላይ እንዲህ እየተወራረዱ በነፍስ እየተወራረዱ የሚቆሙለት እውነት ነው። ሃሌሉያ፣ ክብር ለእግዚአብሔር። ቁጥር 28 ላይ ናቡከደነፆርም መልሶ ይላል እንግዲህ መልአኩን እየላከ ከአምላካቸውም በቀር ማንንም አምላክ እንዳያመልኩ ለእርሱም እንዳይሰግዱ ሰውነታቸውን አሳልፈው የሰጡትን የንጉሡንም ቃል የተላለፉትን በእርሱ የታመኑትን ባሪያዎቹን ያዳነ የሲድራቅና የሚሳቅ የአብደናጎም አምላክ ይባረክ። እኔም እንደዚህ የሚያድን አምላክ የለምና በሲድራቅና በሚሳቅ በአብደናጎም አምላክ ላይ የስድብን ነገር የሚናገር ወገንና ሕዝብ በልዩ ልዩ ቋንቋ የሚናገሩ ይቆረጣሉ፣ ቤቶቻቸውም የጉድፍ መጣያ ይደረጋሉ ብዬ አዝዣለሁ አለ። በዚያን ጊዜ ንጉሡም ሲድራቅና ሚሳቅ አብደናጎም በባቢሎን አውራጃ ውስጥ ከፍ ከፍ አደረጋቸው። ክብር ለእግዚአብሔር። አያቸው፣ ሰውነታቸውን አሳልፈው የሰጡትን ለሱ ተመስገን። በቃ ይሄ እውነት በምንም ነገር ውስጥ በምን እስከ ነፍስ እስከ መስጠት በነፍሳችን የተወራረድንበት እውነት ነው። እስከ ሞት የተወራረድንበት እውነት ተመስገን። አይደለም ተራ ሌላ ነገር። ክብር ለእግዚአብሔር ይሁን፣ ክብር ለእግዚአብሔር ይሁን። እግዚአብሔር ይመስገን። እዚህ ዕብራውያን ምዕራፍ 12 ላይ የእነዚህን ቅዱሳን ድል ሲናገር 12 ዕብራውያን እንዲህ ይላል። በሰማይ ሰልፍ ሆነ ይላል 12:7
በሰማይም ሰልፍ ሆነ። ሚካኤልና መላእክቱ ዘንዶውን ተዋጉ። ዘንዶም ከመላእክቱ ጋር ተዋጋ፣ አልቻላቸውም። ከዚያም ወዲያ በሰማይ ስፍራ አልተገኘላቸው። ዓለሙንም ሁሉ የሚያስተው ዲያብሎስና ሰይጣን የሚባለው ታላቁ ዘንዶ እርሱም የቀደመው እባብ ተጣለ፣ ወደ ምድር ተጣለ። መላእክቱም ከእርሱ ጋር ተጣሉ። ታላቅም ድምፅ በሰማይ ሰማሁ እንዲህ ሲል፣ አሁንም የአምላካችን ማዳንና ኃይል መንግሥትም የክርስቶስ ሥልጣን ሆነ። ቀንና ሌሊትም በአምላካችን ፊት የሚከሳቸው የወንድሞቻችን ከሳሽ ተጥሏልና እነርሱም ከበጉ ደም የተነሣ ከምስክራቸውም ቃል የተነሣ ድል ነሱት፣ ነፍሳቸውንም እስከ ሞት ድረስ አልወደዱምና። አሜን። አያችሁ፣ ትልቁ ሚስጥር እዚህ ጋር ነው። እዚህ ጋር ነው የበጉ ደምና የምስክራቸው ቃል ነው ብዙ ጊዜ ፊታችን ላይ የሚመጣው። ግን እነዚህ ሰዎች ድላቸው ነፍሳቸውን እስከ ሞት ድረስ ስለሰጡ ለዚህ መዳን እስከ ሞት። ስለዚህ የምስክርነቱ ቃል እያለ ደሙም እያለ ነፍስን እስከ ሞት ካልሰጡ ግን ድል አይሆንም። ስለዚህ ትልቁ ሚስጥር ያለው እዚህ ጋር ከምስክርነታቸውና ከበጉ ደም የተነሣ ነፍሳቸውን እስከ ሞት አልወደዱምና ክብር ለእግዚአብሔር። ስለዚህ የእነዚህ ሰዎች ትልቁ የድላቸው ሚስጥር ነፍሳቸውን እስከ ሞት ድረስ አልወደዱም። በእነሱ ነፍሱን የሚያድን ያጠፋታል አለ ኢየሱስ። ነፍሱን ግን ስለ እኔ የሚሰጥ ያድናታል። ወገኖቼ ነፍሳችንን የምንሰጥበት ነፍሳችንን ሰጥተን የተወራረድንበት መዳን ነው የያዝነው መዳን የያዝነው እውነት ነፍሳችንን የምንሰጥበት እውነት ነው። ዝም ብሎ በተራ ነገር የምንጥለው አይደለም። በተራ ነገር መንገድ ላይ የምንጥለው አይደለም። አባቶቻችን እየተንከራተቱ ነው ዛሬ እጃችን ላይ ያለው ይሄ መዳን በሌሎች ድካም ነው የገባ ነው ወገኖች። ስለዚህ ነው ሰው እውነት ላይ ለመናገር የሚደፍረው። እውነት ላይ ለመናገር ደፋር ነው። ለምን? ዝም ብሎ ቁጭ ብሎ ነው ያገኙ። ስለዚህ ነገር እንመልስልህ ዘንድ አያስፈልግም አሉት። አያችሁ፣ እንዲህ ነው በቃ። እንዲህ አይነት ነገር ሲመጣ እባክህ ከእሱ ጋር ጊዜ የለኝም። ሞት እያለ ከፊታቸው ጊዜ የለኝም። በቃ ወደ ሞት ልሂድ እንጂ ከአንተ ጋር የሚደራደርበት ኢቨን ከአንተ ጋር ጊዜ ማጥፋት አያስፈልገኝም አሉት። ንጉሥ ተው እባክህ፣ ለዚህ ነገር መልስም አያስፈልገውም። እንደው ጊዜ ለምን ትጠይቀናለህ? እንዲህ የምንልበት መዳን ነው ወገኖች። ወደ ሞት እየሄድን ወደ መጋዝ እየሄድን ምንም በዚህ ነገር እንኳን አትደራደር ከኔ ጋር ማለት ይጠይቃል። ተመስገን፣ ክብር ለእግዚአብሔር ይሁን። ሮሜ ምዕራፍ 8 መዳናቸውን ቸል አትበሉ ወገኖቼ። ሮሜ ምዕራፍ 8 ይላል 35 ከክርስቶስ ፍቅር ማን ይለየናል? መከራ ወይስ ጭንቀት ወይስ ስደት ወይስ ራብ ወይስ ራቁትነት ወይስ ፍርሃት ወይስ ሰይፍ ነውን? ስለ አንተ ቀኑን ሁሉ እንገደላለን። አሜን። አያችሁ፣ የምናሸንፈው በቃ ይህንን ተሸክመን ነው። ሞት ተሸክመን ነው የምናሸንፈው። የእርሱን ሞት ተሸክመን ነው አሸናፊ መሆን። ተመስገን ነው። እንደሚታረዱ በጎች ተቆጠርን ተብሎ እንደተጻፈ በዚህ ሁሉ ግን በወደደን በእርሱ ከአሸናፊዎች እንበልጣለን። ሞት ቢሆን ሕይወትም ቢሆን መላእክትም ቢሆን ግዛትም ቢሆን ያለውም ቢሆን የሚመጣውም ቢሆን ኃይላትም ቢሆን ከፍታም ቢሆን ዝቅታም ቢሆን ልዩ ፍጥረትም ቢሆን ልዩ ፍጥረት ይገርማል። ያያችሁ ልዩ ፍጥረት እናውቀውም ይሄ ከየት እንደሚመጣ ግን እስከዛ ጥግ ድረስ ሄዶ ነገር ሊገለጥ የማናውቀው ፍጥረት ነገር ሊገለጥ ይችላል። እሱ እንኳን ቢሆን በክርስቶስ ኢየሱስ በጌታችን ካለ ከእግዚአብሔር ፍቅር ሊለየን እንዳይችል ተረድቻለሁ። ሞትም ቢሆን ሌላውን ተዉት፣ ሁሉ ከሞት በታች ተመስገን። ሐዋርያት ሥራ ምዕራፍ 20 ቁጥር 24 ነገር ግን ይላል፣ ወደ ላይ ከፍ ልበል 23 ላይ ነገር ግን መንፈስ ቅዱስ እስራትና መከራ ይቆይሃል፣
ብሎ በየከተማው ይመሰክርልኛል። ነገር ግን ሩጫዬንና ከጌታ ከኢየሱስ የተቀበልኩትን አገልግሎት እርሱም የእግዚአብሔርን ጸጋ ወንጌልን መመስከር ፈጽም ዘንድ ነፍሴ በእኔ ዘንድ እንደማትከብር እንደ ከንቱ ነገር እቆጥራለሁ። አሁንም እነሆ እኔ የእግዚአብሔርን መንግሥት እየሰበኩ በመካከላችሁ እየዞርኩ ሁላችሁ ከእንግዲህ ወዲህ ፊቴን እንዳታዩ አውቃለሁ። ይሄ እውነት ነፍሴን የሰጠሁለት እውነት ነው። ነፍሴን አላከበርኳትም። እውነቱን ስላከበርኩ ነፍሴን እንደ ከንቱ ነገር የቆጠርኩበት እውነት ነው ያስኩት እውነት። ይሄ መዳን፣ ይሄ እውነት፣ ይሄ ወንጌል ነፍሴን እንደ ከንቱ ነገር የቆጠርኩበት መዳን ነው። ነፍሴን የሰጠሁበት፣ በነፍሴ የተወራረድኩበት መዳን ነው። ይሄ መዳን ለመጋዝ የተወራረድንበት መዳን፣ ለድንጋይ የተወራረድንበት መዳን። ሃሌሉያ! ይህ ተራ አይደለም ወገኖች። ይህ የሚያቀልብን፣ መዳናችንን የሚያቀልብን፣ ይህን እውነት የሚያቀልብን አጋንንት በኢየሱስ ስም ተቃውሙት። በጌታ በኢየሱስ ስም። የመጨረሻ ቃል ያመሰማ ራእይ 20 ቁጥር 4 እንዲህ ይላል። ቁጥር 4 ላይ ዙፋኖችም አየሁ፣ በእነርሱም ላይ ለተቀመጡት ዳኝነት ተሰጣቸው። ስለ ኢየሱስ ስም ምስክርና ስለ እግዚአብሔር ቃል ራሶቻቸው የተቆረጡባቸውን ሰዎች ነፍሳት ለአውሬውና ለምስሉም ያልሰገዱትን ምልክቱንም በግንባራቸው በእጆቻቸውም ላይ ያልተቀበሉትን አየሁ። ከክርስቶስ ጋር 1000 ዓመት ኖሩና ነገሱ። ሃሌሉያ! ይገርማል። አያችሁ፣ በዙፋን ላይ የተቀመጡት 1000 ዓመት የነገሱት፣ እዛ ወንበር ላይ የተቀመጡት አንገቶቻቸው ተቆርጠዋል። የተቆረጡ ሰዎች ያን ሲምቦሊካል ነው ንግግሩ እንጂ አንገት የሌላቸው ሰዎች እዛ ላይ ታዩ ማለት አይደለም። ግን ስለዚህ እውነት አንገታቸው የተጠላ፣ አንገታቸው የተነሳ እነ ጳውሎስ እነ ዮሐንስ አንገታቸው ከላያቸው ላይ ተወስዷል። ተመስገን ለእነዚህ ሰዎች ነው። አይገርም? ስለዚህ እውነት፣ ስለዚህ ምስክር፣ ስለዚህ ቃል፣ ስለዚህ መንግስት አንገቶቻቸው የተቆረጡ ያንን መቀመጫ ለዚህ መዳን ህይወታችንን ሰጥተን ለነፍሳችን ሳንሳሳ፣ አሜን፣ ያንን ዙፋን የምንቀበለው ለዚህ መዳን እስከዚህ ድረስ ታመን፣ አሜን፣ እስከ ሞት ድረስ ታመን። ክብር ለእግዚአብሔር። ወገኖች አክሊል በሰማይ ይጠብቃል። አንገቶቻችንን አጥተን ለዚህ እውነት ማለት ነው ትርጉሙ። ለዚህ እውነት ህይወታችንን ሰጥተን፣ ነፍሳችንን ሰጥተን፣ አንገታችንን ሰጥተን በነፍሳችን ተወራርደን እዛ ዙፋን ላይ እንቀመጥ። ይህ ዙፋን ለእንደዚህ ላሉት የተዘጋጀ ነው። ነፍሳቸውን እስከ ሞት ድረስ ላልወደዱት፣ በነፍሳቸው ለዚህ እውነት የተወራረዱት ፍጻሜያቸው ከበጉ ጋር ይሆናል፣ በንግስና ይሆናል። ክብር ለእግዚአብሔር። ጌታ ኢየሱስ ይባርካቸው። ይህንን መዳን አባቶቻችን በመጋዝ እየተሰነጠሩ እየተንከራተቱ፣ አሜን፣ በዓይኖቻችን ዛሬም የምናያቸው አባቶቻችን በከፈሉት ነገር ነው ዛሬ እየኖሩ ያለው። ተመስገን። ስለዚህ ወገኖቼ ዝም ብለን የተቀበልነው መዳን ስለሆነ እንዲሁ ሳናስበው በከበረው ሰረገላ ላይ ድንገት ስለተቀመጠ ወገኖቼ፣ ሰረገላ ማናቅ የተከፈለበት ሰረገላ፣ የተከፈለበት መዳን፣ ህይወት የተከፈለ ነፍስ የተከፈለበት ከኢየሱስ ጀምሮ ነፍስ የተከፈለበት ነው ይሄ መዳን። ስለዚህ በነፍሳችን የተወራረድንበትን መዳን ማንም እንዳይነካብን በነፍስ መቆም አለብን፣ በነፍስ መጨከን አለብን። ጌታ ኢየሱስ ይባርካቸው።